ዳኝ ስኳር ይኖራል እንዴ? መመለሰው ድንገት ካነሰኝ እንት ምንድን ነው እንዴ? እድል ምንድን ነው? ምኑ ያሽው ነው? ፌርሙዙ ነው ዘንቢሉን ነው ያላወቃችሁት? ለምንድን ነው ይዘሽ የመጣሽው? እድል ለምንድን ነው ይዘሽ የመጣሽው? ለምንድን ነው ይዤ የመጣሁት እንዴ? ለምን ይዘሽው እንደመጣሽ አታውቂም? አውቀዋለሁ ዳኝዬ። ይኸውልህ እኚህ ጋሽ ያልቅበት ካፌ ከከፈቱ ጀምሮ ይኸው ሌሊቱ ሙሉ እንቅልፌን ሳልተኛ ሲዞርብኝ ነው የምመጣው። ይኸው የሚዳቋ ነገር መጣ። አይ አይ ማማ ለምን ያላየ አንድ ካፌ ያስረከቡን፣ ይኸው እኛ ከፋፍለን ከፋፍለን ሶስት አድርገን ልንጠብቃቸው ነው። ምን ችግር አለ? ዋናው ማዋጣቱ እኮ ነው። እና ምን አስበሽ ነው? ጋሽ ያልቅበት ካፌያቸውን ካልዘጉ እኔም ከፍታለሁ። አይሆንም። ማን ነው? ምን አገባኝ? መብቴ ለነገሩ መብቴ ነው። እንደ ጎረቤት ካፌ ሀሳብ መስጠት መብት አለኝ። ለቀጠናው ሰላም ሲባል አብረን ነው የምናድገው፣ አብረን ነው የምንወድቀው። ግን እንዴት ነው ቅብጥ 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 ያልነው? እባካችሁ በቃ ሽጋሽ ያልቅበትም ካፌያቸውን ይዝጉ። አካሄድ አካሄድ በሌለውበት ስሜ እየተነሳ ነው። እኔ ቢሮ ያለኝ ሰው የሚፈልገኝ ሰው ቢሮ መጥቶ ማውራት ይችላል። በቃ ይኸውላችሁ የንጉሥ ነሽ ልንገራችሁ፣ እኔ ዛሬ ህልም አይቻለሁ። ምን አትሉኝ? ሁላችንም የየግንባራችንን ስንበላ። ቆይ አንቺ ልጅ ምን ሆነሻል? ተኝቼ አላደርኩም አላለሽም እንዴ? አሁን ንጉሥ ነሽ ደግሞ እንትን ስዞር ሸለብ ማድረጉ ይቀራል? ይኸውልሽ ህልምን ልመበይ እሺ? ለምን ብዬ እንዴ? ህልምሽ እውን እንዳይሆን ነው። ሲጀመር ህልሙ እውን እንዳይሆን የሚፈልግ ሰው በግንባሩ የማይተማመን ሰው ነው። ጋሽ ያልቅበት እንኳን ያው በዚህ በዚህ ግንባራቸው ተማምነው ካፌ ገፍቶ የለ። በህግ አምላክ በህግ አምላክ እኔ ስሜን አታንሱ። በህግ አምላክ ውጡ ከካፌ። መች ገባ? ኧረ እባካችሁ እንዴ! ይሄ ካፌ ጸበል ወይ ጸሎት ነገር ያስፈልገዋል እንዴ! ቆይ እሱ ተሳሳተ ብለሽ አንቺም ተከትለሽ? በቃ ዳኝ፣ እሳቸው ከከፈቱ እኔም ከፍታለሁ። አለቀ። እድል ካፌ ልከፍት ነው እንዴ? አዎ፣ ደግ ሰውዬ፣ ልከፍት እኮ ነው። ያው ግን ሲለም እንደ እናንተው ነው። አላመጀላችሁ ልሂድ ብዬ ለእናንተው ብዬ እኮ ነው። እድል ካፌ መክፈትና ግንባር መብላት ምን አገናኘው? ኧረ ደግ ሰው፣ ኧረ እባክህ፣ ኧረ እባክህ ይኸውልሽ እድል ተረጋግተሻል። ሁላችሁም የየግንባራችሁን ሞክሩ። እኔ ግንባሬ ልሞክር ነው። አለቀ በቃ። በሰው ባለው ነው። ኧረ ተይ አንቺ ልጅ ተይ። ግንባር ትልቅ ነው። ደግ ሰው የዳኝ ግንባር ትልቅ ነው። ግንባር ዳኝ የግንባርን ሞክር አንተ። ደግ ሰው ዳኝ ግንባርህ ትልቅ ነው። ታውሰኛል ትንሽ ስለዚህ ለምን ደረገ? ዶኒስ ሁሌ አጠጣዋለሁ አጠጣዋለሁ፣ ይደርቅብኛል። አዎ ይደርቃል። ደረቀ። ምክንያቱም አትግባቡ ከአትክልቱ ጋር። አዎ ችግሩ ውሃ አይደለም፣ ችግሩ የተፈጠረለት ዓለም ነው። ይኸውልህ ለዚህ አትክልት ይሄ ባሊ ዓለሙ ነው። ስሩ መስፋት ይፈልጋል። ሰዎች ግን እምቢ አሉና ዓለሙን አጠበቡበት። መስፋት አልቻለም። እንደ ዘመኑ ሰው ገባኝ ገባኝ። ትእዛዝ ከውጭ ተቀብያለሁ። ልሂድ። አትሄድም፣ አትሄድም። ሳይገባ አትሄድም። ገብቶኛል እኮ የአትክልቱ ስር ከባህሉ መጣት አልቻለም። ገብቶኛል። አዎ አዎ።
ትኛል አየ ነ በተባለው ልክ ነው የሚያስበው አትከርቶ ለከደግሰውና ደግሰው ተለዋዋጭ ዘይቤን ያወራውት ሰውም አትክልትም በተሰጠውና በተቀበለው ልክ ነው የሚያስበው ከባይ ዛስ ተቀበያለሁ ሊድ ና ና ና ና ና ና ና ና ደግሰው አላሳዝን አንተ ካልሰማኝ ማን ይሰማኝ አዝን ኩል ቶሎ ጨርሳ ደግሰው ቀልድ መስሏል ስንት አመት የለፈውበትን የጥናትና ምርምር ውጤቴን ነው ያወራው ያለውት ዶኒስ እኔ ለዳኝ ነገር ዳኝ ልጣው እንዴ ዳኝ እንዴ ደግሰው አው ማንም ለሚጫወት በጆሮ ባሰስት ምን አለበት እሺ እስከ 10 ቁጥራለሁ ቶሎ ጨርሳለ አሰር ደግሰው ይሄ ባሊ የምንኖርባት ሀገር ነች አትክልቱ የደረቀው ያለፉት እርጥቡ እኔ አንተ አሰር ጨረስኩ ነናና ቃልን ጠብቅ ብለኛል ቃልን ደግሰው ና ደግሰው ና በፈጣሪና ወይ በቢሊየን ድንቁር አለ ነው ምን ነው ዜና ይዘን የመጣ ነው ከዜና ላይ አረ አልሰማሽም እንዴ ተዘረፈን እኮ ዲዲዲዲ አለቀን ምንም አልሰማውም እኮ ነዚህ ካፌ ለከፍት እኮ ቢዚ ሆኜ አዎ አይደለ ግዴ ለማውን ቆንጆ ሻይ ያለኝ ድራሹን ነው ማጥፋላል ምን ላምጣ ቡና እስቲ ቡና ልክ እንዳጀስ ቆንጆ የሆነ ቡና ቡና የለም ግን ወደፊት መጀመራችን አይቀርም ገና በእግራችን አልቆምንም ቡና ይፈልጋል ዳማ ከፊ ያው የሳቸው ቡና በዳማ ከሴ ማለት የኔ ሻይ በጤና አዳም ማለት ነው። ለሊቱ ሙሉ ተጨንቄ አፈሏት ሻይልች እሷን ላምጣላችሁ። ሻይ ሶስ ሻይ ቡና ሶስ ሻይ ያሉ ሶስ ሻይ አይደል እንዴ? አዎ ሻይ ድሮ ምን ፈልገ እንደመጣ አጣውት አንተ አሁን ሻይ ፈልገ መጣ። አይ እንትን ጤና አዳም ሊያንሰኝ ነው ሊያንሰኝ ጤና አዳም ጤና አዳም ጤና አዳም በብዛት አለ ለሚፈልግ ሰው ጤና አዳም ጤና ሰው ሊያበድሩኝ ወጭ ወጭ ፕሮስካናል ወጭ ዲማቻናቶት ለውጣው እንስም የራስሽን ፈጠራ መጠቀም ትችያለሽ እንዴት አው በልሽ ጤና አዳም በሻይ ዳማ ከሴ በቡና የኔ የፈጠራ ውጤቶች ናቸው እውነቶት ነው ከመጀመሩ ነው ዳማ ከሴና ጤና አዳም እርሶ ፈጠራ ይሆኑ እነዚህን ለጤና ጠቃሚ ይሆኑ እጽዋት ለዚህ ካፌ አስተዋወቅኩት እኔ ነኝ ዋሽ ያሻል ቅበት ዋሹ እዚህ ካፌ ከመጡ ጀምሮ ለጤና ጠቃሚ የሆነ ነገር ይዘው መጥተው ያቁ እንግዲህ ጋሻል ቄ ሰራው የግባር ነው ግባር ካሉት ይሸጣሉ ካልሆነ ምንም ማረጋቻል ማ እኔ አልቀበት ሰው አጥቼ ላይ ጋሻል የተነጋቁ አንድ ሰው አላስተናገዱም ወይ ልቅጠር እንዴ ግዴለም ሶስት ብርጭቆ ሻይ ሽጬላ አንዱ ላንተ ነው ምን ችግር አለ ልቅጠር ማን ታልሽኝ አቀለልሽኝ አንተ ተከሻለ ተከሻ ተለካካ አይሻሉት አይ ይሻላል አንተ ብለሽ ብትሰድብኝ ይሻላል አው ደሞ you will see ጋሸርክበት ብቻውትን መዋል ከጀመሩ እንግሊዘኛ መጥቀዋል ማ እርሶ ስሚ በፊትም ከማንጋላውራው ብዬ ነው አንበለብልልሽ ነበር እንግሊዘኛው ታዲያስ ሶሻል አመጣለሁ እንኳን ደስ ያላችሁ በየራሳችሁ ባሊ ገባችሁ የምን ባሊ ነው እንኳን አብሮ ደስ አለን ደራሲ ወደዚህ መግባት አይቻል ማሰብ አልገባም አይቻል አልገባም እዚ እኔ ሰው ነኝ ሰፊ ሰው ሰፊ እኔ እናንተ የምትቆነጠሩባት ባሊ ትጠበኛለች አትሉኝም አልገባም ቀረውብህ ያዙ ሰው ደሞ በዚህ ማለ በዛ እኔ እዚቹ ተቀምጬ እናንተ በየባላችሁ ድርቅ ስትሉ ባይኔ በብረቱ ያያችኋል ለምን እንደሆነ እንደርቀው
አንቺ ነው ያደረግሽ? ባልሽ ውስጥ ከገባሽ በኋላ ነው የምትጠይቂው? ፍንችር ካልሽ በኋላ እው አሁንማ ገባችሁ እኮ ቀለላችሁ ተናቃችሁ። አዎ ተናቃችሁ። ስዬ ስራ ላይ ነን፣ ስራ ላይ ነን፣ ስራ ላይ ነን። ይሄ ቆሻሻ ግን ለደንበኞችሽ ታይፎይድ ነገር አምጣ። አይ አይ አምጣ ጋሽ አልቀ አይ አመጣው። እቺ እኮ በላብ ነው የላብ ነው። ያቺኛው አትዬ ለምለም ለካፌው ስራ ማስፋፋያ ብለው የገዙት ነው። ጋሽ አልቀ እቺ የላብ ናት። አሁን ያንን ማን ጠየቀኝ አልዋ? እቺ መዘዘኛ አ ብሏል እኮ ያው አስተዋወስከኝ? አንተ አስተዋወስከው? አንተ እኔን አስተዋወስክ? እኔማ እንዴት ረሳለሁ? መታወቂያን ጥለ ብሄር አልባ አደረከኛል። ይገርማል። ምኑ ነው የሚገርመው? ነው ያሾፍክ ነው? ለምን ምን አጠፋው? ይኸውልህ ስማ፣ እናት ወድ ብትገባ ተበልኝ። ገና ህግ ፊት አቆማለሁ፣ ከሳለሁ። እሺ ምን አድርጌ ምን አጠፋ? መታወቂያን ስትል ብሄሬን ስትል ዝም ብለህ በእንዝላልነት ተመልክተኸኝ። አስታወስኩ። እንዴት ነህ? እንዴት ነህ? አዎ እስቲ ዝም ብለህ ተመልክተኝ። እንዴት ነኝ? አምሮብሃል፣ ገላገልኩ፣ ጥሩ ነህ። እኔም እንኳ ቀስ ብዬ መታወቂያዬን ጣልኩት እንዳላየሁኝ። ምን መታወቂያን ጣልከው? የኔንም ያንተን መታወቂያ ጣልኩት። ምን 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 ምን? ያንተን መታወቂያ ጣልኩት? አዎ፣ አንተ ከሄድክ በኋላ መታወቂያን አገኘሁት። ከኔ ጋር ጦሳችን ብዬ ጣልኩት። አንተ አንተ የኔ መታወቂያ የኔ መታወቂያ ዳንስ ለነሽ ለሽ ለገገኝ ለገገኝ ወንድሜ ለገገኝ ለገገኝ መታወቂያዬን እኮ ልጣለው፣ መታወቂያዬን ልጣለው እና ውለታው ማለቅ ነው። ብሄሬ ያለው እኮ መታወቂያ ላይ ነው እኮ። እሱን እኮ ነው የምልህ፣ መታወቂያ ላይ ነው ያለው። አንተ ላይማ የለም። በወረቀት የመጣ ብሄር በወረቀት አለቀ። አንተን አልጣለህ? አዎ መታወቂያውን ጣልኩት። አንተን ጣልኩ። አንተ አልገባህም። ስራ ለማግኘት አልጋ ለመያዝ ሁሉ ነገር ይቅርና የጠፋብኝን መታወቂያ ለማግኘት ፖሊስ ጣቢያ ባመለክት ብሄሩ ምንድን ነው አሉኝ። በቅጃቸው እኔ እንጃ። መጀመሪያም ቢሆን ሰጣችሁኝ እንጂ እኔ የታውቀዋለሁ። ወይ መሬት ያለ ሰው ጸሎት ያስፈልገዋል። ጸሎት የለም፣ መታወቂያን አግኙልኝና አብረን እንጸልያለን። አለበለዚያ አንድ ነው፣ አንድ ሰው ይጸልያል። የፈለገ ነገር ይመጣል። ይጋፊ ብሄር ቡናማል አረተው አረተው ደላላ ተው ተው፣ ግዴለህም ተው። ሰራተኛው ቶ ሰው ላክልኝ። ሰው ሰው የምን ሰው? ተጠቃሚ ነዋ። ካፌው እኮ ብቻውን ነው የሚውለው፣ ባዶውን። አንድ ዝር የሚል ሰው የለም። አረ ተዋረድኩልህ፣ ግድ የለህም ተው። አይከፍሉም እኮ ደላላ፣ እኔ እኮ ነው የምጋብዛቸው። አዎ በጠላት ተከብቤ ያለ ተዋረድኩል። ደራህ ምን ይላል? እቺን ሀገር ቀጥ አድርጎ ያዘው ደላላ ነው እየተባለ አይደለም እንዴ? ለእኔ ሲሆን ነው እጅ የሚያጥራችሁ። ስፈልግ ነው የመጣው። እኔ የምለው ጋሻ ያልኩ እዚህ ካፌ ጋዜጣ ላዞር እንዴ?
يوانا شامور كمان انوان كده يابا بقوان نتوكوسك ورسو كافي دم دنوش بيت برنو ميقوت من مالك نبا برنو انيو كي ذانيو كافي بركون بما مالم لنبر ها اونا ورسو كافي كي راسو برنو اندي دانيه ايه بقو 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 داني ها من يونكري بنا يقابزونيال ونا بتين عدام من داني باي قد الله رضا بالله كون ايه قد الله كون ركسو بنزعنو بنزعن تبشان اشي هالقبت هم صابرون دي توربرون دمال لسولين يستوصال ورا ورقو بي وربرو جربين نبت قد هم صابرو ايهو تواسو ماني زكال يا سلام عيني اللي زكاني تكفته نزانو عندي ارا داني عندي دي عندي من اي اللي زي غدايه غازيطه متشلت شي كنتم قلنا نبر يطرون غشال قبل طراو عندي عندي كنتم سالفكم سودان حبيبي ما قالوك من بر بلا اسدنقطهني طفابنيكو طفابوت اني امله بوهالا النزي سووتش يفي اللفيتون بر زاكتو موجع عندها لاتا بجربة بقول برا زكاتي لي موجع بجربة كالتا يزونو ايه سودان منو نهال نورا هبتالو دي سودان بات تولده مكوا قرنا دي اسم مطاري هنا إلا من دي هتاتم سو هتاتم هزاكاتي لي سمال هتاتم مكرالو معلش مكرالو ايه هدرا منقد منقد وانت معلش ديك بلون داس لي من قفل على قالو بك داس فكر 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 من هو بلد كفتنيا وطرت وسط ني يالو من نولت من اغاطم بتدقاغامي يبارتي مواط كفتنيا وطرت وسط تشمرونيال ميغرمني يبارتي اونه من دتو عطنو التتفا نيوزينغ التتفا اونه مال التتفا التتفا متفاتو አይቀር እንዴው ብዙ ነገር እየተጠፋ ተቀላቅሎ ከተጠፋ እንዳይጠፋብ ያው ሜክ ሹር አይውል አይውል በዚህ ምክንያት የፓርቲ ማዕከላዊ ኮሚቴ አስቸኳይ ስብሰባ ጠርቶ ለአቋም መግለጫ አውጥቷል ከኪስ ያቋም መግለጫ ይገው ለከቢሮ የት ቢሮ አቁ ያቋም መግለጫ አውጥቷል ያቋም መግለጫ ነምበር 1 የፓርቲ ማዕከላዊ ከፍተኛ አመራር በወሰነው መሰረት ወደ ጥጥ ትግላችን እንመለሳለን እንዴ ልጥ ወታደሮች አሉት እንዴ አቡ ነው ነው ስታንድ ነምበር 2 እሺ ከዚህ በፊት የተቆጣጠርናቸው ሰፋፊ ቦታዎች ይሄም እኮ በአቡ ነው አ ኦፍ ኮርስ ያ ኦፍ ኮርስ እዚህ ካፌው ስትራሱ ቦታ አለ በአቡ ነው ታዲያ እንዴ ካፌውንም ተከፋፈላችሁት ይገርማል አስተናጋጆቹን ሳይቀር በኔትወርክ ተቆጣጥረናቸዋል This is top secret. Yeah. Top secret. ይሄን ደብዳቤ ግልባጭ ለየመን ለሊቢያ ለሶሪያ ለአፍጋኒስታን በፈረሱት ጠፉ እንዴ ፈረሱ እንዴ አልሰማ አባሎች እንዴት አልነገሩም የምን ነገር ተለጥ እንደዚህ ሰርሰዱ እንጀራ ድርጅት ነው እሺ በህቡ ነው አገላለጹ ጥሩ ነው የሚገርም ደብዳቤ ነው አረ አዎ ደብዳቤ በትሪቪ ካቢ ደብዳቤ ይተፋል ምን ዘይነት ይተፋል አይዞ በርታ አይዞ እንዲተፋ እኛም ምኞታችን በርታ ተስፋቱ ብለት ተስፋቱ ብለት በህቡ ነው
ሚገርም እኮ ነው። ሲሄድ ራሱ እኮ በህቡ የሚያገኝ ነው። እኔም እኮ ያየሁት ነበር። አይ ሰውዬው ራሱ ህቡ እኮ ነው። ኧረ እባክህ እባክህ ጨርስና እንውጣ። እስቲ ተውት፣ የጠጣበት እንዴ? ተውኝ እንጂ እናንተ፣ ገና ብዙ ይቀራሉ። ወይኔ ጌታ ይዞ አራት አራት ብርጭቆ ብቻ ነው የሚቀር። አንተ ውስኪ መስል ፔርሙስ ታስወርዳለህ እንዴ? እንዴ በቃ እሺ፣ እድልን ጨርስና ደግሞ ያልቅበትንም ጠጥተለት። ልብዛው አልፈልግም አልፈልግም። እኔ ሻይን ብሎ የሚመጣ ነው እንጂ ሰው ብሎ የሚመጣ አልፈልግም። በቃ ያዋጣ። አዎ ሰው ይከዳል። እውነቶትን ነው። የላቸውም እኮ ሻይ ቀዝቅዟል። ጠጣባ ይቀዳል። አጠጡ አጠጡ። እጭ እኔ የቆሻሻውት እኮ ምንም ስራ አላሰራለሁ። አረ እባክሽ፣ ምን ቆሻሻ አይደለም። ቆሻሻውትን ሰብስቡ እንጂ። በቃ ይሆንልሽ። በዘመናዊ አስተዳደር ቆሻሻ የስልጣኔና የእንቅስቃሴ ምልክት ነው። እንዴት ማለት? በቃ ይሆን። አየሽ፣ ብዙ ተሰራ ማለት ብዙ ቆሻሻ ይወጣል ማለት ነው። አረ ምኑን ከምኑ ነው የሚያገናኙት? አውቀው ጎዝጉዘው ሰራው ለማለት እንጂ አንድ ሱዳንን ያስተናግዳል። አረ እባክሽ፣ ልጥ ሄዶ ነው። አረ አይደለም ልጥ። ለምን አራት አባላቶቹን ይዞ አይመጣም? የዚህን ያህል ቆሻሻ ልጥማ ትናገሪ? ይኸውልሽ፣ በክፉ ጊዜ ከጎኔ ነበር። እንዴ ዛሬ ተዋጣ ብለሽ ጭራሽ ሃ ሳይሉ ጥፋት ውል ሳይዙ ሙግት አለ ያገሬ ሰው። አይ እንግዲህ አድቡ ኋላ። ይሄ እዩኝ፣ ደብቁኝ ደብቁኝ ነው የሚያመጣው። የምን እዚህ ቤት የቱ ነው ዋናው? ያው ሱዳን ያው እሺ፣ ምን ምን አለበት እዚህ አፍንጫ ስር ከምትከፍት እዛ ጋር ለምን አትከፍት? አልፈልግም፣ እርሱ አጠገብ ነው የምከፍተው። አይ ተስማም፣ አለበለዚያ ሁለታችሁንም ፔርሙሶም እዘጋላችሁ። ማን ስለሆንክ? ማን ስለሆንክ ዳኜ? ምን አሁን የበሩን ምናምን ልትል ነው አይደለም? ግድ የለም ይኸውልህ፣ ይሄን ግድግዳ በስቼ በር እሰራለሁ። አረ በሱ አይደለም ያሰብኩት፣ በዚህ በኩል እኮ ገደል ነው። ይሁና ይሁን፣ ድልድይ ያሰራል። ምን ታመጣለህ ነው ዳኜ? ሮዲያ መጥራው ምን ምን እንዳይሆን እንዴ? ስነ ስርዓት ይኑራችሁ እንጂ። አረ እባክህ ምን እንዳታመጣ ምን ቢጫ ሄሊኮፕተር ይዘህ ልትመጣ ነው? አወኩሽ ናኩሽ እንዳይመጣ። ደግሰው ምንድን ነው ያጣላችሁ? ቆሻሻ ነው የሚጣሉት፣ ይወራወራሉ። ቆሻሻ ንብረት ሆኖ ያጣላል? አረ እንጃ ይጣላሉ። ህዳር ነው። ቆሻሻችሁን አውጡና አቃጥሉ በላቸው። ይበላቸው? አዎ ሁሉም ሁሉም ቆሻሻ እያወጣ ያቃጥል። አቃጥሉ በላቸው። ያቃጥል። ፌስታል ፌስታል ይዟል እንዴ? ፌስታል ፈልግ ፌስታል። ሳራ እየጻፍ እንደሆን ብቻ ሂሳብ እየሰራው ጋዜጣ እኮ ትሪ እኮ ነው። ገበታ እኮ ነው። የፊደል ገበታ እንጀራ የምትበላበት እኮ ነው። እንዴ የተበላሁትን ሂሳብ እኮ እየሰራት ነው። ማን የበላህ? አጠቃላይ ስምንት ድርጅቶች 95 ቢሊዮን ብር በልተውናል። ይሄ ለመቶ ሚሊዮን ህዝብ ሲካፈል 95 ቢሊዮን ዲቫይድድ ባይ 100 ሚሊዮን ኢኳልስ ቱ 950 ብር ለአንድ ሺህ 50 ብር የቀረ እንኳን ደስ አለ። እያንዳንዳችን 950 ብር መንግስት ጋር አለ። ታዲያ ማን ነው የምንጠይቀው? የምን ይሳ አነበብክበትን ነዋ። ኦኬ ስንት ነው? አምስት ብር ከ950 ብር ላይ ውሰድ። እኔ 945 ብር ይቀረኛል ነው ነልጥ ተቃዋሚ ሆናችሁ ከህዝብ ላይ 5 ብር ከወሰድክማ መንግስት ስትሆኑ ዩ ቴክ ኬር። ማሊሽ ለዳር የሚታጠብ ቆሻሻ
አለቀ አሸይዛል ደግሶ ገና ለገና ከሰረ ተመልሶ ጋዜጣ ማዞር ጀመረ ብለ ቆሻሻ ጠየቀ አላለም ጋሽታለው ሁሉን ቆሽዋል ስላሉ ቆሻሻ ሰብስቤ ላቃጥል ነው ነው እንዴ አው ለዳ ጋዜጦቹ እኮ ገና ከታሰሩበት መለቀቃቸው እኮ አልተበጠሩም ገና ይኖራቸዋል ብላ ነው አይ እነዚህ በጣም ቆይ ባይሆን የፊልሞቹ ጋር ፈልግ ኤፍኤሞችን አላቃቸው አላቃቸው አፈልጋለሁ አያሳቸው በርታ በርታ ለምን እዳ ሲታጠል ያዋጥ ዋት ምንድነው ማውጥ ቆሻሻ what are you talking about ቆሻሻ ሰብስበን በረንዳ ላይ እናቃጥላለን ያሉት ያዋጥ አንተ እኔ ነው ወይስ ሊት ፓርቲን ነው ቆሻሻ አንተ አይደለም ሶ ሊትን ሶ ለት አንተ ወደዚህ ላቃጥልሎት this is አቋም መግለጫዬ ነው ከነቋሻው ሊከርሙ ነው ጓ ወይ ሰዋቶ ያሉት ቋሻ አይፈልጉ ያሉት አዎ ጓ ወይ እሺ ቋሻ ዋጡ እንኳን አደረሰዎት እዛው ራስ ድረስ የለኝም ቋሻሻ አ ቋሻሻ አ እዛ ጋር ማለ እዚህ ማለ የርሶ ቆሻሻ አለ ይሁን ፈልጓል ምን አገባ ለከፉ ቀን ይሁን ቆሻሻው አው ፈልጓል እሺ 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 አብ ጨምሩ እደለቀት ወጣ የራሴን ቆሻሻ ነው የምፈልገው ያንተ ቆሻሻ ምን ቦታ ነው የምሽከው እድል አጅም ትፈልጊዋለሽ አሁንና ሳቸው ቆሻሻቸውን ለመፈልጉት ስለዚህ ነው ቆሻሻዬን ፈልጓል የራሴ ነው የራሴ ነው እድል እስከዛኛው እዳር ድረስ ከነቆሻሻችሁ ልትከርሙ ነው ደግሰው አቤት እድል ደግሰው እድል እዚህ ጋር ነው አቤት እድል ደግሰው እድል ይሄው እዚህ ጋር ነው አትደግሰው አረ እድል ጋር አለ እንኳን ያቆም ያለው ይሄ ደግሰው እዚህ ጋር ነው እድል አንተ እድል ፊኒሽድ ፊኒሽድ እኛ በመጀመሪያ ቀን እንደዛ አርጎን ነበር ፊኒሽድ ከነቋሻችሁ ፊኒሽድ